የተከበራችሁ የኢትዮጵያ ቃለ ሕይወት ቤተክርስቲያን ምእመናንና የመላው ወንጌላውያን አብያተ ክርስቲያናት ምእመናን በአገር ውስጥና በውጭ ሀገር የምትገኙ የእግዚአብሔር ቤተሰቦች የቃለ ሕይወት ቤተክርስቲያን የቴሌቪዥን አገልግሎትን መጀመር አስመልክቶ ይህንን ፕሮግራም አዘጋጅተናል። የተባረከ ፕሮግራም እንዲሆንልን እመኛለሁ። ወደ ሚዲያ አገልግሎት ከመሄዳችን በፊት ባለፉት ዘመናት በሀገራችን የወንጌል አገልግሎት ታሪክ ውስጥ የኢትዮጵያ ወንጌላውያን ምን ሚና ነበራቸው? እርግጥ ከዘመን ጋር ማነጻጸር ሊከብድ ይችላል። ነገር ግን የኢትዮጵያ ወንጌላውያን እንዴት ነበር፣ የትኛው ሚዲያ በመጠቀም ነበር ወንጌልን ያሰራጩት ብለን ስናይ በጣም ቀላል የሆኑ ሚዲያዎችን በቀላል ቋንቋና አማርኛ ወይንም ደግሞ በቋንቋቸው እየተናገሩ የወንጌሉን የምስራች እየሰበኩ ኢየሱስ ክርስቶስ ያድናል የምትለዋን ቃል እየተናገሩ ያ ካፋቸው የሚወጣው ቃል በሰዎች ልብ ውስጥ እየተቀጣጠለ ወንጌል በሀገራችን ከጫፍ ጫፍ እንዴት እንደተዳረሰ ሁላችንም እናውቃለን። የመጀመሪያ ወንጌልን የሰበኩልን አባቶች የተጠቀሙበት የወንጌል ማሰራጫ ሚዲያ አንድ ብቻ ነበር። እሱ መጽሐፍ ቅዱስ ነበር። መጽሐፍ ቅዱሳቸውን ይዘው ሄደው በእነሱ መረዳት እስከ ዓለም ፍጻሜ ሁሉ ምስክሮቼ ትሆናላችሁ የሚለውን የእውነት ቃል ይዘው ከአካባቢያቸው ከክልል ክልል እየተሸጋገሩ ይሄንን ቀላል የምስራች መጽሐፍ ቅዱሳቸውን ገልጸው ከዮሐንስ ወንጌል እየሰበኩ ባጭር ብዙ ባልተወሳሰበ መልኩ ወንጌልን አድርሰዋል። መኪና አልነበራቸውም። የተለያዩ የመገናኛ ዘዴዎችን አልተጠቀሙም። ባዶ እግራቸውን ሐሩሩን ቁሩን ችለው ወንጌልን ሰብከዋል። እንደዚያም ሆኖ ግን በኋለኛው ዘመን እግዚአብሔር ደግሞ ዘመኑን እየለወጠ በመጣበት ጊዜ የኢትዮጵያ ወንጌላውያን አብያተ ክርስቲያናት የተለያዩት የኢትዮጵያ ቃለ ሕይወትንም ጨምሮ የተለያየ ሚዲያ በመጠቀም የወንጌል ስርጭትን ሲያካሂዱ ነበር። ከዛሬው ዘመን የተለያዩ የመገናኛ ብዙሃን አውታሮች ጋር ያን ዘመን ማነጻጸሩ ምንም እንኳን የተራራቀ ቢሆንም ነገር ግን ከዛሬ ተነስተን ወደ ኋላ ትንሽ ልፍ ማለት ያለብን ይመስለኛል። በአመለካከታችን በዓለም ላይ የተለያዩ የዘመን መገለጫዎች ከሚዲያ ጋር ተያያዥ ሆኑ ሲገለጹ እንሰማለን። በዓለም አቀፍ ሚዲያ በታላላቅ መሪዎች በታላላቅ የተማሩ ሰዎች አንደበት የተነገሩ ነገር ግን ብዙም እድሜ ያልነበራቸው ገላጭ አባባሎች ነበሩ። ለምሳሌ ዓለማችን እንደ አንድ መንደር ጠባለች ይባል ነበር። የዓለም መሪዎች ይሄንን ብለዋል። ታላላቅ ምሁራን ይሄንን ብለዋል። ትንሹም ትልቁም ይሄንን ብለዋል። ዓለማችን እንደ አንድ መንደር ጠባለች የሚል አባባል የተለመደ ነበር። ይሄ ሊባል የተቻለው የሚዲያውን ፍጥነት በመመልከት ነበር። ነገር ግን ያጋጣሚ ጉዳይ ሆኖ ይሄ አባባል የቆየው ለጥቂት ጊዜ ነው። ዓለማችን እንደ መንደር ሳይሆን የጠበበችው እንደ አንድ ቤት ነው የሚል ደግሞ ፍልስፍና ተጀመረ። ምክንያቱም በቴሌቪዥን ብዙ መረጃዎችን ስለምንቀበል። ይሄም ብዙ አልቆየም። የኮምፒውተር ቴክኖሎጂ የበዛ በመጣበት ጊዜ የተለያዩ የወንጌል ማስፋፊያ ስልቶችን የተለያዩ ዓለም አቀፋዊ ዜናዎችን በኮምፒውተሮቻችን መጠቀም ስንጀምር ምን ማለት ተጀመረ? ዓለምን ፊት ለፊት አግኝተን የዓለምን ሕዝብ አንድ ላይ ቀለም፣ ዘር፣ እድሜና ጾታ ሳይለይ ማነጋገር ችለናል የሚል ጽንሰ ሐሳብ የያዘ መገለጫ ፈጠሩ። ያም ምንድነው? ዘመነ ላፕቶፕ ይባላል። ያው እንግዲህ ላፕቶፕ ማለት ጭላ ያስቀምጠን ከዓለም ጋር መነጋገር ከዓለም ሕዝቦች ጋር መነጋገር ጀመርን ማለት ጀመሩ። የላፕቶፕ ቴክኖሎጂ በመጣ ጊዜ ይሄም ብዙ ጊዜ አልቆየም። አይ
የዓለምን ህዝቦች ሁኔታዎችን ይበልጥ አቅርበናል እጃችን መዳፍ ውስጥ እስኪገቡ ድረስ ቴክኖሎጂው ፈቅዶልናል ሲሉ የእጅ ስልካችን በመጣበት ዘመንና ትንሽ ኮምፒውተሮች በመጡበት ዘመን ፓልምቶፕ ዓለምን በእጃችን ላይ ይዘን ማነጋገር እስከምንችል ድረስ ቴክኖሎጂው ተመቻችቶልናል በመንፈሳዊም አቅጣጫ ልትተረጉሙ ይችላልላችሁ ይሄም ብዙ አልቆየም አይ ሰፋብን የእጅ መዳፋችን ዓለም እንደዚህ ሰፊ አይደለችም እንደ እጅ መዳፋችን አሁን ደግሞ በጣቶቻችን አመጣን ዓለምን በጣቶቻችን ይዘን መመልከት እንችላለን ሲሉ ፊንገር ቶፕ የሚባሉ ኮምፒውተሮች መጡ አሁን እነዚህ በኪሶቻችን የምንይዛቸው የእጅ ስልኮቻችን እያረጁ በጣት የሚያዝ የእጅ ስልክ እየተፈበረከ ነው ኮምፒውተሮች በዛ ወንጌልን መስበክ ይቻላል በዛ ትክክልም ይሁን ትክክል አይሁን የፈለጉትን መልእክት ማስተላለፍ ይቻላል በመላው ዓለም በዚች በጣታችን ውስጥ በመናስቀምጣት ትንሽ ቴክኖሎጂ ዛሬ ከዓለም ጫፍና ጫፍ ምን እንደሚደረግ በዚህ ቅጽበት በዚህ ደቂቃ ማወቅ እንችላለን ይሄ እንግዲህ እግዚአብሔር ያመጣው ዘመን ነው ጥያቄው የሚነሳው ይሄንን ዘመን እንዴት ነው ልንዋጅ የሚገባው እንዴት ነው ልንጠቀምበት የሚገባው ለወንጌል ስርጭትና ለምስራቹ ቃል እንዴት ልንገለገልበት ይገባል የሚለው ጥያቄ እዚህ ላይ ነው የሚነሳው ይሄ ሚዲያ ዛሬ ዓለም አቀፍ ቲዮሪው እንደሚለው ዓለም በእጃችን ላይ ነች ወይንም የዓለም ህዝቦችን በጣቶቻችን መጠን ያህል አቅርበን መድረስ እንችላለን የሚል ፍልስፍና ከመጣ ቤተክርስቲያናት ደግሞ ይሄንን ዘመን ንጹህን የእግዚአብሔርን ቃል እውነተኛውን የወንጌል የምስራች እንዴት ሊያበስሩ ይገባል ብለን ማሰብ መቻል ያለብን ይመስለኛል
እንደዚህ ዘመን አይሁን እንጂ ባለፉት ዘመናትም በሀገራችን ወንጌላውያን አብያተ ክርስቲያናት ዘንድ የተለያዩ ሚዲያዎች አገልግሎት ላይ ውለዋል። ለምሳሌ የኢትዮጵያ ቃለ ሕይወት ቤተክርስቲያን እና አጋሯ የነበረው የሱዳን ኢንተሪየር ሚስዮን ኤስአኤም በመሆን በጋራ በመሆን ቃለ ሕይወት መጽሔትና ቃለ ሕይወት ጋዜጣ የሚል ከዛሬ 50 ዓመት በፊት ጀምሮ ያሳትሙ ነበር። እንደውም ቃለ ሕይወት የሚለው ስም የመጣው ቀደም ሲል ይዘጋጅ ከነበረው ከቃለ ሕይወት መጽሔትና ጋዜጣ ነው። ይሄም ብቻ አይደለም። የቃለ ሕይወትን ይረዳ የነበረው ኤስአኤም ሚስዮን መልእክት ለዓለም የሚል የሬዲዮ ፕሮግራም ለበርካታ ዓመታት ሲያስተላልፍ ነበር። በዛው ወቅትና በዛው አካባቢ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ብስራተ ወንጌል የሚል የሬዲዮ ስርጭት ነበራት። ይሄ የሬዲዮ ስርጭት በጣም ትልቅ ሀገራዊ መነቃቃት የፈጠረ ለወንጌል ስርጭት ትልቅ በር እንደከፈተ ይታመን ነበር። በዛ ታላቅ ንቅናቄ ውስጥ በሬዲዮ ፕሮግራሞች መንፈሳዊ ፕሮግራም እያዘጋጁ በሬዲዮ ስርጭቱን ያደርጉ የነበሩ ዛሬም በሕይወት ያሉና በምስክርነት ልንጠራቸው የሚገቡ በርካታ ሰዎች አሉ። በቅርብ እንኳን እናስታውስ ቢባል እነ ዶክተር ንጉሴ ተፈራ፣ እነ ዶክተር ቤተ መንግስቱ፣ እነ አቶ ሰለሞን ገብረስላሴ፣ እነ ዶክተር መንክር ኢሳያስ አሁን በቅርብ ልናገኛቸው የምንችለው እነዚህ ብቻ አይደሉም። ከኢትዮጵያ ኦርቶዶክስ ቤተክርስቲያንም ከዚሁ የሬዲዮ የአየር ሰዓት ተወስዶ እኔ በሚገባ ማስታወሳቸው በአሁኑ ማዕረጋቸው መጋቢ አእላፍ መክብብ አጥና የተባሉ አባት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየመጡ ወንጌልን ያስተምሩ ነበር። በዚያ ብዙ መዝሙሮች ይደመጡ ነበር። የእግዚአብሔር ቃል ይተላለፍ ነበር። በዚህ አጋጣሚ ይሄ የሬዲዮ የማረከው የወንጌል ማህበረሰቡን ብቻ ሳይሆን ማንኛውም ዜጋ ለዚህ የሬዲዮ ፕሮግራም ሮጦ ያደምጥ ነበር፣ ተሽቀዳድሞ ያደምጥ ነበር። ዜጎች ብቻ አይደለም። በወቅቱ የነበሩት የሀገሪቱ ንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ የ80ኛ ዓመት የልደት በዓላቸውን ሲያከብሩ የትኛውም ኢትዮጵያዊ ጥያቄ እንዲጠይቃቸው ፈቅደው ነበር፣ ፍቃድ ሰጠው ነበር። እና ጋዜጠኛ ጳውሎስ ኞኞ ብዙዎቻችን የምናውቀው እሱ የሚመራው አንድ ቡድን ተቋቁሞ ጥያቄዎችን ይቀበል ነበር። እና ንጉሱ እንዲህ የሚል ጥያቄ ተጠየቁ። ግርማዊ ቀዳማዊ ኃይለ ሥላሴ እንደው ከሚያነቡት መጽሐፍ በጣም የሚወዱት ካለው የሬዲዮ ፕሮግራም በጣም የሚወዱት የትኛው ነው ሲሉ የመለሱት መልስ የምንወደው መጽሐፍ ሁልጊዜም የምናነበው መጽሐፍ ዘመን የማይለውጠው መጽሐፍ ቅዱስ ነው። ሁልጊዜ የምናደምጠው ሚኒስትሮቻችንም ባለስልጣኖቻችንም ህዝባችንም እንዲያደምጥ የምንፈልገው ብስራተ ወንጌል የሚባል ጥሩ መንፈሳዊ ፕሮግራም አለ፣ እሱን እንሰማለን ነው ያሉት። ንጉስ የማረከ የሬዲዮ ፕሮግራም ነበር። የኢትዮጵያ ወንጌላዊት ቤተክርስቲያን ከዛ በኋላ የምስራች ድምጽ ሬዲዮ ጣቢያ ጀምራለች። ወደ መሰረተ ክርስቶስ ቤተክርስቲያን ስንመጣ በነገራችን ላይ የኢትዮጵያ መካነ ኢየሱስ ታካሄዶ የነበረው ያ የብስራተ ወንጌል ሬዲዮ ጣቢያ በዋነኛነት ድጋፍ ይደረግለት የነበረው ከዓለም ሉተራውያን ፌዴሬሽን ነበረ። ቤተክርስቲያኒቷ በዚህ ተተጋ ነበር። እንግዲህ ጥያቄ የሚፈጠረው አሁን ይቺ ቤተክርስቲያን ዛሬስ በዚህ በሚዲያ አጠቃቀም ምን ላይ ነች? የኢትዮጵያ ቃለ ሕይወት ቤተክርስቲያን ትልቅ የሥነ ጽሑፍ ታሪክ ያላት ዛሬ ምን ደረጃ ላይ ነች? ብዙዎቹ የሚመስላቸው ዛሬ የምናየው የቴሌቪዥን ፕሮግራም በብዛት ቻናል እየለዋወጥን እንደፈለግን የምናየው ትናንት የተጀመረው የዛሬ የተጀመረ አይደለም። መሰረት የጣሉልን ጠንካራ መሰረት የጣሉልን እነዚህ ቀዳሚ አብያተ ክርስቲያናት እንደሆኑ ለማሳየት ነው። የኢትዮጵያ መሰረተ ክርስቶስ ቤተክርስቲያንም አብሯት ያገለግል ከነበረው ከሜኖናይት ሚስዮን ጋራ በጣም የተጠናከረ ላይብረሪና በርካታ የመጽሐፍ መሸጫ መደብሮችን ከፍታ ወንጌልን ታሰራጭ ነበር። እነዛ በሀገራችን የታወቁት
በርካታ ቤተ መጻሕፍት የደርግ መንግስት ወደ ስልጣን ከመጣ በኋላ ወርሶ ኩራዝ አሳታሚ ድርጅት አለ እና በኩራዝ አሳታሚ ድርጅት ለ17 ዓመት ያህል ሲታወቅ ኖረ። ከዛ በኋላ ሌላ የመንግስት የሥርዓት ለውጥ ከተደረገ በኋላ ነባሩ መንግስት እንደገና እነዛን ወርሶ የሜጋ መጻሕፍት መደብር ያላቸው እነዛን ቤተ መጻሕፍት ናቸው። የገነት ቤተ ክርስቲያን መውሰድ እንችላለን። ቤተ ክርስቲያኒቱን ሲደግፍ ከነበረው ከፊኒሽ ሚሽን ጋራ በመተባበር የተለያየ ስነ ጽሑፍ ስራ ይሰሩ ነበር። እኛ ምስክሮች ነን። ለምሳሌ የገነት ቤተ ክርስቲያን መና የምትባል በጣም ተወዳጅ መጽሔት ያዘጋጁ ነበር። ተወዳጅ መጽሔት ለየትኛውም ቤተ እምነት ምዕመናን የሚያገለግል ፓስተር ሩይ ጽጌ የመጽሔቷ ዋና አዘጋጅ ነበር። አሁን ይሄንን የማስታውሰው ምንድነው እነዚህ አንጋፋና ቀዳሚ አብያተ ክርስቲያናት የወንጌል ስርጭትን በዛው በነበራቸው አውድ ሬዲዮን የህትመት ስነ ጽሑፎችን በመጠቀም ሲያሰራጩ ነበር። ቃለ ሕይወትም እንደዚህ ቀዳሚውን ድርሻ ወስዳ ታላላቅ ዓለም አቀፍ ዜናዎች ሁሉ የሚዘገቡበት እንደምታዩት በስክሪኑ ላይ እንደሚሄዱት መጽሔቶችና ጋዜጦች ታዘጋጅ ነበር። አሁን በዛው ቢቀጥሉ ኖሮ የሀገራችን የሚዲያ አጠቃቀም ምን ደረጃ ላይ ሊደርስ እንደሚችል መገመት ይቻላል። አሁንም ቢሆን ጊዜው አልመሸም። አሁንም ቢሆን እግዚአብሔር በሰጠን ጊዜ እውነተኛው ወንጌል እውነተኛው የምስራች እሱ ነው የሰውን ልጆች ሊለውጥ የሚችለው። ስለዚህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ቃለ ሕይወት ቲቪ ብላ የጀመረችው ይህ ፕሮግራም በመላው ዓለም ለተበተኑት ወገኖቻችን ለቤተ ክርስቲያንም ልጆች እና ለወንጌላውያን አብያተ ክርስቲያናት ምዕመናንም በረከት እንደሚሆን እናምናለን። ይህ ዛሬ የምትከታተሉት ፕሮግራም የቃለ ሕይወት ቴሌቪዥን ማብሰሪያ ፕሮግራም ነው። በሚቀጥሉት ዓመታት በተጠናከረ በተደራጀ የተለያዩ አይነት ፕሮግራሞችን እያቀረብን ከናንተ ጋር እንደምንቆይ እንደምንሰነብት ዓመታትን አብረን እንደምንዘልቅ የምስራቹን ወንጌል በንጽህና በቅድስና በፍጽምና ወንጌልን ብቻ ማዕከል አድርገን የመንፈስ ቅዱስን ሥራ የምናውጅበት ዘመን ይሆናል። የተባረከ ፕሮግራም እንዲሆን መሪዎቻችን መልእክት አስተላልፈዋል። እኔም በመመራው የሚዲያ ኮሚቴ ስም መልእክቴን አስተላልፋለሁ። እግዚአብሔር ኢትዮጵያና ሕዝቧን ይባርክ። አመሰግናለሁ። በዚህ የዓመቱ መጀመሪያ ሳምንት ስለጀመርነው የኢትዮጵያ ቃለ ሕይወት ቤተክርስቲያን የቴሌቪዥን ፕሮግራም ይህንን ፕሮግራም ለማስተናገድ እግዚአብሔር በመድሪቱ ላይ ስላቋቋምከው ስለ ኢትዮጵያ ስለ ኤልሻዳይ ቴሌቪዥን ኔትወርክ አንተን አምላካችንን እናመሰግናለን። እኛ እንደዚህ ነፃነቱ የነበርን ሰዎች አልነበርንም። የታፈንንን የተሰደድንን መጽሐፍ ቅዱስ ይዘን ብንገኝ የምንታሰር ነበር። ዛሬ የክርስቶስ ኢየሱስን ያዳኝነትን ወንጌል ይዘን በመድሪቱ አደባባዮች ላይ እንድንወጣ ወንጌልን በብዙሃን መገናኛ ጭምር እንድናገለግል እግዚአብሔር ስለፈጠርክልን ታላቅ ዕድል እናመሰግናለን። ይህንን ዕድል በአግባቡ መጠቀም ሲገባን የሸቀጥ ማራገፊያ አድርገን ቢሆን የግለሰቦች መጠቀሚያ አድርገን ቢሆን ጌታ ሆይ እንደ አንድ ኩባንያ ቤተክርስቲያንን ትርኢት አድርገን ቢሆን በቤቴ ላይ ፋንነን ቢሆን በቤቴ ላይ ቀልደን ቢሆን እንደ እግዚአብሔር ቤት አገልጋዮችና መሪዎች ሁላችንን ይቅር እንድትለን እለምንሃለሁ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ዛሬ ጥንስሱን እርሾ የምትጥለውን ይህንን የኢትዮጵያ ቃለ ሕይወት ቤተክርስቲያን ቴሌቪዥን ፕሮግራም ወንጌል ንጹህ ወንጌል የክርስቶስ ወንጌል ያዳኝነቱ የመስቀሉ የማዳኑ ወንጌል በመላ አገሪቱ ገጠር ከተማ እግዚአብሔር ምስራቅ ምዕራብ ሰሜን ደቡቡን አካሎ የምናስተምርበት ወደ ታላቅ ፍጻሜ እንድታደርሰው በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ይህን ፕሮግራም ለመጀመር የተጉትን የኮሚቴ አባላት የቤተክርስቲያን መሪዎቻችንን ሁሉ እንድትባርካቸው እንለምናለን። ዛሬ በዚህ ቦታ ስለነበረን ጊዜ ሁሉ ስለሰማነው ቃል ስለተሰጠን ምክር ሁሉ ክብር ለአንተ
ይሁን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።